ሰላም የምንታ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? እኔ እምላችሁ ቪዲዮቻችሁ እይታ አላገኝ ብለው ተቸግራችኋል? እንግዲያውስ ዛሬ በዛሬው ቪዲዮ ለዚህ መልስ ይሆናል ብለን ያሰብነውን አንድ አፕሊኬሽን ይዘንላችሁ መተናል። በዛ አፕሊኬሽን አማካኝነት ቪዲዮቻችሁ እይታ እንዲያገኙ ማድረግ ትችላላችሁ። አፕሊኬሽኑ ምንድነው? እንዴት ነው የሚሰራው? የሚለውን ነገር እናሳያችኋለን። እስከመጨረሻው ድረስ ቪዲዮን በመከታተል ለዚህ መልስ ታገኛላችሁ። ሚንታ ዩቲዩብ ነው። አብራችሁን ቆዩ። ውድ የሚንታ ዩቲዩብ ተከታታዮች እንግዲህ ቅድም እንዳልኳችሁ ቪዲዮቻችሁ ቪው ካላገኙ የሆነ ችግር አለ ማለት ነው። ያ ችግር በብዛት የሚታየው ቪዲዮቻችን ያለ ማግኘታቸው የሚታየው ችግር ምን ላይ ነው? ተምኔል ላይ ነው። ተምኔላችሁን በትክክል አልሰራችሁም ማለት ነው። ተምኔላችሁን በትክክል ሰርታችሁ ቪዲዮአችሁ እይታ ያገኛል በትክክል ከሰራችሁ። ስለዚህ ዛሬ ማሳያችሁ አንድ አፕ ነው። በዛ አፕ አማካኝነት ተምኔላችሁን በደንብ ሳቢ አርጋችሁ ሰርታችሁ ቪዲዮቻችሁ እይታ ማግኘት እንዲችሉ ማለት ነው። ስለዚህ ተምኔላችሁን እንዴት ነው መስራት የምትችሉት የሚለውን ነገር እናያለን። እስከመጨረሻው ድረስ ተከታተሉኝ። ምንድነው የምታረጉት? አዲስ ታብ ትከፍቱና ጉግል ታይፕ ታደርጋላችሁ google.com then after ምንድነው የአፑ ስም ካንቫ ይባላል። www.canva.com ብላችሁ ትጽፋላችሁ። ኦኬ ከዛ የመጀመሪያውን ትመርጣላችሁ። ካንቫ የምትለውን የመጀመሪያውን ትመርጣላችሁ። ደን ይመጣላችኋል፣ ዲስፕሌይ ይሆናል። እዚህ ጋር አዲስ ለሆናችሁ ሜቢ ሬጂስተር አድርጉ ሊላችሁ ይችላል። በኢሜይል እና በፓስወርዳችሁ ሬጂስተር አድርጉ፣ ችግር የለውም። ዘን ካስተም ዲዛይን የሚለውን መርጠን ዊድዝ እና ሃይት እናስገባለን እዚህ ጋር እንደምትመለከቱት። ከዛም በኋላ ቡም ይመጣል። እዚህ ጋር እንደምታዩት ቴምፕሌቶች አሉ፣ ኤሌመንቶች አሉ፣ አፕሎዶች አሉ። ፎቶ ማስገባት እንችላለን፣ ቴክስት ማስገባት እንችላለን። እጅግ በጣም ቀላል አፕ ነው። ቀላል ነው በጣም። እስከመጨረሻው ድረስ ተከታተሉ። እናንተ በቀላሉ ተምኔል ትሰራላችሁ። በቀላሉ ቪዲዮቻችሁ እይታ እንዲያገኙ ማድረግ ትችላላችሁ። ይሄንን በደንብ አርጋችሁ እናንተ ለብቻችሁ ስትሆኑ ከፍታችሁ እዩት በደንብ አርጋችሁ። እኔ ዛሬ በቀላሉ አንድ ተምኔል እየሰራው ነው ማሳያችሁ። ይሄን ለእናንተ እንድትመለከቱት ነው መከፍትላችሁ። ስለዚህ አንድ ዋይት ሬክታንግል መጥቶልኛል። ከዚህ ጋር ኤሌመንት ውስጥ ልግባና አንድ ሼፕ ለምረጥ። ሬክታንግል መረጥኩ። ደን ከነጩ ጋር ፊት መሆን አለበት። ከነጩ ጋር ፊት ታደርጉታላችሁ። ሳብ ያረጋችሁ ፊት ታደርጉታላችሁ። ከዛ ከለር የፈለጋችሁትን ከለር ሳቢ የሚያምር ከጽሁፉ ጋር የሚሄድ ከለር ትመርጣላችሁ። እኔ ብላክ ነው የመረጥኩት። ከዛ ቴክስት እናስገባለን። እኔ አሁን አንድ ተምኔል እየሰራው ነው ማሳያችሁ። ቴክስት አስገባለሁ። ቴክስት አስገባላችሁ። ቦታውን እንደፈለጋችሁ ያምርልኛል ብላችሁ የምታስቡት ቦታ ላይ ታረጋላችሁ። ጽሁፍ አለ፣ እሱን ኮፒ አድርጌ አምጥቼ ፔስት አደርገዋለሁ እዛ ላይ። ፔስት ስታደርጉ ኮንትሮል ቪ ነው በደንብ አክሴፕት የሚያደርገውና እንደዛ አድርጋችሁ ፔስት አድርጉት። እቺኛዋን ዲሊት አድርጓት። ከዛ የፈለጋችሁት ቦታ ላይ ያስቀምጡት። ዘን ከለር መቀየር ትችላላችሁ። አሁን ዩቲዩብ የምትለዋን ከለሯን ለቀይራት። ከለሩን ትቀይሩታላችሁ። ሳይዝ መቀየር፣ ፎንት መቀየር ትችላላችሁ። አሁን ከለሩን ቀየርኩት። ከለሩን ከለር ስትቀይሩ ግን በትክክል ሳቢ የሚሆን ከለር እይታ ሊያገኝ ይችላል ብላችሁ የምታስቡትን ከለር ነው የምትቀይሩት። ከዛ ጽሁፍም የምታስገቡት እያንዳንዷን ቃል ላይ በደንብ ተጠንቅቃችሁ ጽሁፍ አስገቡ። ለሰው ትኩረት ይሰጣል ብላችሁ የምታምኑበትን ጽሁፍ አስገቡ። ከዛ አሁን ፎቶ ነው ማስገባት የፈለጉት። ፎቶ ከፈለጋችሁ እዚህ ላይ ማለ፣ ካልፈለጋችሁ ደግሞ አፕሎድ አርጋችሁ የራሳችሁን ፎቶ ማስገባት ትችላላችሁ። አሁን ለጊዜው እኔ የፈለኩት የራሴን ፎቶ ማስገባት ነው።
ስለዚህ እሱን ፎቶ ሴቭ ካረኩበት ድራግ ኤንድ ድሮፕ አድርጌ አስገባዋለሁ። በቀላሉ ሳብ አድርጋችሁ ማስቀመጥ ነው፣ ምንም አይከብድም። ሳብ አድርጌ አስቀምጠዋለሁ። አስቀመጠው ተቀበለ ማለት ነው። ከዛ ቦታውን የፈለጋችሁት ቦታ ሳይዙንም ከፈለጋችሁ ታተለቁታላችሁ፣ ከፈለጋችሁ ታሳንሱታላችሁ። እንደዛ ታረጋላችሁ። ከዛ አሁን ቀጥሎ ቴክስት ማስገባት ነው የፈለኩት። ስለ ታግ ነው ቪዲዮ የሰራሁት ብያችኋለሁ። ታግ የምትል ቴክስት ነው ማስገባት የፈለኩት። ስለዚህ እሷን ታይፕ አረጋለሁ። ቦታውንም ከለሩንም እሱንም እንደመጀመሪያው ሪአሬንጅ ማድረግ ትችላላችሁ። ሌላም ጽሁፍ ካለ ከውስጥ አምጥታችሁ ማስገባት ትችላላችሁ። ራሳችሁ መጻፍ ትችላላችሁ። ታግ ብዬ ጻፍኩ። ከዛ ቦታውን ምናምን ፎንቱን የፈለጋችሁትን ሳቢ ነው ያምራል አይን ይስባል ብላችሁ የምታምኑትን ፎንት ከለር ሳይዝ በደንብ ራሳችሁ እንትን ማስቀመጥ ትችላላችሁ። በነገራችን ላይ በአንዴ ፐርፌክት ላትሆኑ ትችላላችሁ። እየሰራችሁ ስትሄዱ ነው ፐርፌክት የምትሆኑት እና አሁን ያው ከበድ ሊላችሁ ይችላል፣ ግን ቀላል ነው። አፑ በደንብ ትሰሩታላችሁ ብዬ አምናለሁ። ቦታው የቱ ጋር ነው መሆን ያለበት የሚለውን ትራይ እየሞከራችሁ እዚህ ጋር ቢሆን ያምራል የሚለውን እያያችሁ ሪአሬንጅ ማድረግ ትችላላችሁ። ኦኬ ከዛ እስኪ ብዙም ሳቢ ስላልሆነ ሳይዙንም ተለቅል አርገው ታግ የምትለውንም ፎንቷል ተቀይራት። ኦኬ የፈለጋችሁትን እዚህ ውስጥ ካለ ውስጥ እየመረጣችሁ ትራይ ኤንድ ኢረር ነው እየመረጣችሁ ቤስት የሆነው ሲመጣ አንዱን እንትን ትላላችሁ፣ ትመርጥ ቹዝ ታረጋላችሁ። ኦኬ ሳቢ ነው ብላችሁ አሁን ለምሳሌ እኔ ይሄኛውን መረጥኩት አስቀመጣችሁ ማለት ነው። ትንሽ ሳይዙን ማተለቅ ትችላላችሁ። በደንብ እይታ እንዲያገኝ እንዲታይ ታረጋላችሁ። በቃ በቀላሉ ተምኔላችሁን በእንደዚህ አይነት መንገድ ሰራችሁ ማለት ነው። በደንብ ሳቢ ነው ብላችሁ ያመናችሁበት ድረስ ማስተካከል ትችላላችሁ። በጣም ብዙ እንትኖች አሉ። ውስጥ ያሉትንም እዩዋቸው በደንብ። አፕ ብዙ ነገር አለው፣ እዩት። ተምኔል ብቻ ሳይሆን ሌላም ነገር ይሰራል። ባነርም ይሰራበታል። ሌሎች ነገሮችም ይሰራሉ። በሌላ ቪዲዮ እሱንም ይዤላችሁ እመጣለሁ። ዛሬ ተምኔል ላይ ፎከስ ማድረግ ስለፈለኩ ነው። ዘንድ ዳውንሎድ ታደርጉታላችሁ። ኢትስ ፍሪ ዳውንሎድ አረጋችሁ ማለት ነው። እዚህ ጋር ኤክስ ማለት ትችላላችሁ። ያው እዚህ ጋር እንደምትመለከቱት ዳውንሎድ አረጋችሁ። በጣም በቀላሉ ተምኔል ሰራችሁ ማለት ነው። ይሄን ዳውንሎድ ያረጋችሁትን እዛ ላይ አፕሎድ ማድረግ ነው። በጣም ቀላል ነው። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ኦኬ መልስ እንሰጣለን። ይሄን ይመስላል የዛሬው ቪዲዮዬ። ተምኔላችሁን አሳምራችሁ በመስራት ቪዋችሁን በደንብ አሳድጉ፣ ሰብስክራይባችሁን በደንብ አሳድጉ የዛሬው መልእክታችን ነው። ስላያችሁን እናመሰግናለን። ምንታ ቲዩብ ነው። ሰብስክራይብ፣ ላይክ ኤንድ ሼር አድርጉን። ቻው